ልጆች ባለፈው ጊዜ በአንድ የመንግስት ትምህርት ቤት ተገኝተን ነበረ። በጣም ደስ የሚል ጊዜ ከተማሪዎቹ ጋር አሳለፍን። ትምህርት ቤቱ ቆጣሪ ትምህርት ቤት ነው የሚባለው። ቁጭ ብላችሁ ተከታተሉ፣ የትም እንዳትሄዱ። ሀገሬ በትሩ እባላለሁ። ቆጣሪ ቅድመ አንደኛ ደረጃ ትምህርት ቤት ርዕሰ መምህርት ነኝ። ይሄ ትምህርት ቤት የተመሰረተው በ2005 ዓመተ ምህረት 50 ተማሪዎችን ይዞ በ6 ተማሪዎች የተመሰረተ ሲሆን መንግስት የቅድመ አንደኛን አስፈላጊነት አውቆ ወደ 2007 ዓመተ ምህረት ወደ መንግስት እንዲዞር ሆኗል። ከ2007 ዓመተ ምህረት ድረስ እስከ 2014 ድረስ በርዕሰ መምህርነት እያገለገልኩኝ ይገኛለሁ። ልጆች እጃችሁን ሳታጠቡ መብላት አለባችሁ እኮ ጎበዞች። እኔም ኩኩን ሁሌ እንደዚህ ነበር የምመክረው። ተው፣ እጅህን በሳሙናና በውሃ ሙልጭ አድርገህ ታጥበህ መብላት፣ ፊትህን መንካት፣ አይንና አፍንጫህን መንካት ነው ያለብህ እንጂ በቆሻሻ እጅ እንዴት ትበላለህ? ይኸውልህ በቆሻሻ እጅ ስለበላ ታመምክ። አሁን ደግሞ ምንድን ነው የሚሻለው እያለች ኢትዮጵስ እያሰበች። ስሜ መላኩ አበበ ይባላለሁ። የወላጅ ኮሚቴ ሰብሳቢ ነኝ። በኢትዮጵስ በመምጣቷ ወላጆችም ተማሪዎችም ደስ ብሏቸዋል። እንደምታያቸው ግቢውንም አይታችሁ ከሆነ ወላጅ ነው ብሩን አዋጥቶ እየሰራው። ከንፋስ ስልክ ላፍቶ ክፍለ ከተማ በሞዴልነት እንደተጠራ ይታወቃል። ማሎ ማልዶ መቃቃ መጎፋ የሎ ማሄ ደሪያሶ ማሎ ኢትዮጵስን በትምህርት ቤታችን በጋበዝናት መሰረት በሰዓቱ በመገኘት ልጆቹን በማዝናናት ትምህርታዊ ነገሮችን በመስጠት ጥሩ ነገር ያሳለፍን ሲሆን ልጆቹም ደስተኛ ነበሩ። መምህራንም እንዲሁም ደግሞ ሌሎቹ ሰራተኞች፣ በስሩ የሚገኙ ሰራተኞች ኢትዮጵስ በመምጣቷ ደስተኞች ነበሩና ይሄ ሌሎችም ትምህርት ቤት የመንግስት ትምህርት ቤቶች ላይ ቢዳረስ ደስ የሚል ይሆናል ማለት ነው። ኢትዮጵስ በመምጣቱ ደግሞ እናንተ መታችኋል። ልጆቹ በጣም ደስ ብሏል፣ አሸብርቋል፣ አበሻዊነታቸውን አሳይቷል።
በጣም ደስ የሚል ነው። ወደፊት እንድትቀጥሉ እንመኛለን። ወላጆቹም ደስተኛ ናቸው። ካለን አቅም አንጻር ደግሞ እግዚአብሔር ኢትዮጵያን ይጠብቃት፣ ሀገራችን ይባርካት፣ ሰላሙን ያምጣልን። እናመሰግናቸዋለን። Asuko, sumabdi, asuko, asuko.